ሰላም ሰላም እንዴት ናችሁ? እንኳን በሰላም ወደ ቻናሌ መጣችሁ። ዛሬ በጣም ለየት ያለ የስጋ ወጥ አሰራር ይዤላችሁ መጥቻለሁ። እንደምትወዱት አልጠራጠርም። ይህን ስጋ ወጥ እንዴት በቀላሉና በጣም ፈጣን በሆነ መልኩ ጊዜ በሚቆጥብ አሰራር ነው ማሳያችሁ። በተጨማሪም ጣዕሙም በጣም አሪፍ ነው። በጣም ትወዱታላችሁ። አሁን ቀጥታ ወደ ዝግጅቱ ገባለሁ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። እንግዲህ እንደዚህ እንደምታዩት ይሄን የመሰለ ስጋ ወጥ ለመስራት በመጀመሪያ ስጋው እንደዚህ ቆርጠን እናዘጋጃለን። ይሄን ካረግን በኋላ የተፈጨ ነጭ ሽንኩርት፣ ትንሽ ብላክ ፔፐር እና ጨው ጨምረን በደንብ አድርገን እናደባልቀዋለን። ትንሽ ዘይት ጨምረን እንደዚህ በደንብ አድርገን ሚክስ እናደርጋለን። ሜጀር ማድረግ አይጠበቅብንም። በስጋው መጠን ራሳችን መገመት እንችላለን። ያን ካረግን በኋላ ወደ ቤኪንግ ፓን ትራንስፈር እናደርጋለን። ወደ ፓን ወይም ደግሞ ወደ ፎይል ትሬይ ትራንስፈር ካረግነው በኋላ ለ40 ደቂቃ 420 ዲግሪ ፋራናይት ላይ ቤክ እናደርጋለን። እንደዚህ ስጋውን 420 ዲግሪ ፋራናይት ላይ ከጨመርነው በኋላ እኛ ደግሞ ወደ ሽንኩርቱን ማዘጋጀቱ እንሄዳለን። ሽንኩርት ልጠን ከትፈን እስኪበስልና እስከሚቆላላ ድረስ በሚወስደው ሰዓት ውስጥ ስጋው ይበስልናል። ስለዚህ ጊዜ ቆጠብን ማለት ነው። እና አሁን እንደዚህ ሽንኩርቱን ጥደዋለሁ። እስኪበስል ድረስ ለ10 ደቂቃ ያክል ተዋዋለሁ። ሽንኩርቱ ላይ ትንሽ ውሃ ጨምረን እንዳይቃጠል እያየ ነው። እኛ ደግሞ ነጭ ሽንኩርትና ዝንጅብል በእንደዚህ አይነት መልኩ እናዘጋጃለን። ወይም ደግሞ ፉድ ፕሮሰሰር ውስጥ ጨምረን ማድቀቅም እንችላለን። አሁን ሽንኩርቱን ከጣድኩት 10 ደቂቃ ሆኖታል። በደንብ በስሏል። አሁን ትንሽ ዘይት ጨምሬ ዘይቱን ከሽንኩርቱ ጋር ትንሽ ጠብሰዋለሁ። እዚህ ጋር ዘይት የምጠቀመው ኩኪንግ ኦይል ነው። እናንተም የምርጫችሁን ኩኪንግ ኦይል መጠቀም ትችላላችሁ። ዘይት ያባና በዛ ጥሩ ነው። የፈጨነውን ሽንኩርትና ዝንጅብል እንደዚህ ከጨመርን በኋላ ለትንሽ ደቂቃ እንጠብሰዋለን። ያን ካረግን በኋላ በርበሬ እንጨምራለን። በርበሬ ጨምረን በደንብ እናበስለዋለን። በርበሬውን ካደባለቅን በኋላ ትንሽ ብላክ ፔፐር፣ ጨው፣ የተፈጨ ሮዝሜሪ፣ ኮረሪማ ጨምረን በደንብ ካደባለቅነው በኋላ ከድነን ከ10 እስከ 15 ደቂቃ ያክል እናበስለዋለን። እንደዚህ እየከፈትን እንዳይቃጠል እናማስለዋለን። አስፈላጊም ከሆነ ትንሽ ውሃ በጣም በመጠኑ መጨመር እንችላለን። እንደዚህ ካማሰልነው በኋላ ለ15 ተጨማሪ ደቂቃ ከድነን እናበስለዋለን። አሁን በርበሬው እንደምታዩት ለ30 ደቂቃ ያክል በደንብ አድርገን ጠብሰነዋል። ስለዚህ ሽታው ያው በደንብ መገመት ትችላላችሁ። በጣም ቆንጆ ሽታ ነው ያለው። የጨመርነው ሮዝሜሪ፣ ብላክ ፔፐር እና ኮረሪማ በጣም ቆንጆ ሽታ ሰጥቶታል። አሁን እንደዚህ አድርገን በደንብ ካማሰልነው በኋላ ወደ መጨረሻው ስቴፕ እንሄዳለን። አሁን ወደ መጨረሻው ስቴፕ ነው የምንሄደው። ያው የጨመርነው ስጋ ስቶቭ ውስጥ 40 ደቂቃ ሞልቶታል። ስጋውን እንጨምረዋለን ማለት ነው። ስጋው እንደዚህ እንደምታዩት በጣም ቆንጆ ሆኖ በስሏል። ሲያዩትም በጣም ደስ ይላል። እንደዚህም ሰርቭ ማድረግ እንደምንችል የታወቀ ነው። ያው አሁን ስጋው ውስጥ እንጨምረዋለሁ። በደንብ አድርጌ አማስለዋለሁ።
እንደዚህ ካማሰልኩት በኋላ ለ10 ደቂቃ ከድኜ በደንብ እንዲዋሃድ አደርገዋለሁ። አሁን እንደምታዩት ሬዲ ነው። የወጥ ቅመም ጨምሬ በደንብ አማስለዋለሁ። ያን ካርኩ በኋላ ወደ ማቅረቢያ ሳህን ትራንስፈር አድርገዋለሁ። እንደዚህ እንዳያችሁት በጣም በቀላሉ መንገድ ይሄን የመሰለ ስጋ ወጥ ሰርተን ጨርሰናል ማለት ነው። እናንተም ሞክሩትና ኮሜንት ላይ አሳውቁኝ። እንደምትወዱት ተስፋ አደርጋለሁ። ይሄን ቪዲዮ ቆይታችሁ ስላያችሁት በጣም ከልቤ አመሰግናለሁ። በሚቀጥለው ቪዲዮ እስከማገኛችሁ ድረስ ሰላም ሁኑ። ቻው።